ሰላም ጤና ይስጥልኝ ውዴ ቲአርቲ ሚዲያ ቤተሰቦች ያላችሁበት የዓለም ዳርቻ ሰላም ፍቅር ጤነት በጎነት ከእናንተ ጋር ይሁን ሁሌ እንደምንለው ሰላም ከቤት ሰላም ከአካባቢ ሰላም ከማህበረሰብ ይጀምራል ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ ይህ ኢቲአርት ሚዲያ ነው እኔ ደግሞ ምን ያህል በንቲ ዛሬ አንድ ለየት ያለ ፕሮግራም ላችሁ ቀረብ ያለው ምንድን ነው ካፍታ ቆይታ በኋላ እንመለሳለን መልካም ቆይታ ተመልሰናል ዛሬ የምናነሳው ስለ አንድ ታላቅ ሊቅ ነው የወርቃማው ዘመን ወርቃማ ደራሲ መናኝ ጻዲቅ ሊቅ የህዝብ መምህርና የሥነ መንድስና ባለሙያ የሆነው ስለ ታላቁ ኤቤክሲያናችን ሊቅ ስለ አባ ጊዮርጊስ ዘጋስጫ ነው አባ ጊዮርጊስ ዘጋስጫ የተወለደው በ1357 ዓ ምት በወሎ ክፍለ ሀገር በዛሬው ቦረና በጥንቱ ወለቃ ወረዳ ሸግላ በተባለ ቦታ ነው አባቱ ህዝበ ጽዮን እናቱ ደግሞ እምነ ይባላሉ ዛሬ ስለዚህ ታላቅ ሊቅ ሁለት እድገት ልናነሳ ሳይሆን ምናልባትም ወደፊት ለቤክሲያናችንም እንዲሁም ደግሞ ለሀገራችንም ትልቅ ኩራት ሊሆን ስለታሰበው ስለ አንድ ታላቅ ፊልም ነው ይህ ፊልም የአባ ጊዮርጊስ ዘጋ ስጫ ህይወት ላይ ያጠነጠነ ታላቅ ፊልም ነው ዛሬ ይህንን ፊልም ሊሰሩ ካሰቡ ወንድም እናቶች ጋር ቆይታ ልናደርግ ወደናል እዚህ ስቱዲዮችን እንግዶቻችን እንጋብዘናል እንግዶቻችን በተለያዩ ኪደጸው ስራዎች የምናቃት አርቲስት ማክዳፍ ወርቅ እንዲሁም ዲያቆን ዳዊት ናውሰናይ ና ናትናኤል ማርቆስ ጋር ቆይታ እናደረጋለን እንኳ እንደናመጣችሁ አመሰግናለሁ አጠቃላይ ይሄ ፊልም እንግዲህ በአባ ጊዮርጊስ ዘጋ ስጫ ህይወት ታሪክ ላይ ያጠነጠነ ፊልም ነው ባለፈውም በመግለጫዎቻችሁ እንደሰማ ነው እስቲ እንዴት ታሰበ የታሰበው ፊልምስ ምንድን ነው የሚለው እናንሳ እሺ አመሰግናለሁ ይህን ድል ስለሰጣቸውን እንግዲህ አባጊሪ ዘጋስጫ ፊልም በመጀመሪያ የታሰበው ከዛሬ አምስት አመት በፊት 2010 አካባቢ ላይ ነው ከዛ በፊትም ከልጅነት ጀምሮ አጠቃላይ ቤተሰባችን የካን ቤተሰብ ነው እና ብዙ ጊዜ መንፈሳዊ ፊልሞች ናይ ነበር የግብፅ መንፈሳዊ ፊልሞችን እና እነዛን ስናይ እኛም ሀገር እንደዚህ አይነት መንፈሳዊ ፊልሞች ቢሰራ የሚል የግል ቁጭት ነበረኝ ሰንበት ትምህርትት ላይ ስንቆይም ደግሞ መንፈሳዊ ኪነጥ በበሰራዎችን ስንሰራ እዛም ያሉ ልጆች ጋር ለምን መንፈሳዊ ፊልሞች አይሰሩም የሚል ነገሮችን እንዋይ ነበር ለፍልሰታ እንደዚህ ለተለያዩ ፕሮግራሞች እና ነበረ በጋራ ሆኖ የግብፅ ፊልሞች እና ከዛ በመነሳት መንፈሳዊ ፊልም ብንሰራ የሚል ቁጭት ነበር ከዛ በተለያዩ ምክንያቶች የአባጊሪ ስጫን ቅድሚያ መስራት ቢቻል እና ነገር ብሞክር በሚል መነሻነት ነው እንግዲህ ሀሳቡ የዛሬ አምስት አመት ማክዳ ሰማ በጣም የግብፅን ፊልሞች እንዲሁም ደግሞ በጣም ብዙ ታሪኮች መንፈሳዊ ታሪኮች ፊልሞችን ስታይ ቅናት ና እዚህ ፊልም ላይ በግንባር ቀደምትነት ለመሳተፍ አሰበች ተባለ እውነት ነው እውነት ነው እሱም በተጨማሪም ደግሞ አሁን ጊዜው ጥሩ መልካም ነገሮች የሚታዩ ነገሮች እየጠፉ መጥተዋል ና አብዛኛው ኢንዱስትሪ በተለይ የምናየው ሆሊዉድ ኢንዱስትሪ በብዛት ሴጣን ነገሮች ነው እየገለጸልን ያለው እና እኛም ደግሞ እስቲ እግዚአብሔር ሀይል እግዚአብሔር መገለጫ የሆኑት ነገሮች እንገልጻለን እሱ ነው የኔም ፍልቁ ፍላጎቴ እንግዲህ ቅድም መነሻቸው ሀሳባችሁ ይሄ ከሆነ እንግዲህ በጣም የሚንበረታታ የሚደገ ብዙቻችን በጣም በዚህ የምንቀና በተለይ የግብጽ ፊልሞች ምናልባት አሁን ትንሽ ቀዝቀዝ አሉ እንጂ የኢትዮጵያን ተላላቅ ቅዱሳን ሁላ እነሱ እየሰሩ ያሉበት ሁኔታ አለ ኢትዮጵያ ውስጥ ምናልባት ያንን የሚሰራ ያሰበ ሳይኖር ቀርቶ ሳይሆን በተለያዩ ምክንያቶች በኢኮኖሚካ ሊሆን ይችላል በተለያዩ ነገሮች ያለመመቻቸት እየመጡ እነሱ እየሰሩት ይገኛሉ እናንተ ምናልባት ይህን ስሰሩት ምናልባት የፈርቀዳጅ ልትሆኑ ትችላላችሁ ያስባለሁ እስቲ ምናልባት እንደተለመደው ብዙዎችም ጥያቄ ስለነበረ አንድ ፊልም ይሰራል ሲባል አጠቃላይ ምናልባት የአባ ጊዮርጊስ ስጫን የገዳሙን ታሪክ ነው ወይስ የተወለዱትን ቦታ መቃኘት በዶክሜንተሪ መልክ ነው ወይስ በምን አይነት መልክ ነው የታሰቡ የሚለው እናንሳስቲ እሺ በእርግጥ ብዙ እንደዛ የሚሉ ሚስኢንፎርሜሽኖች አሉ ዶክመንተሪ የሚመስላቸው ሰዎች አሉ እኛ ግን ቀጥታፍ ወደ ፊልም ነው የምንገለብጠው ማለት ነው ገድላቸውን ከየትኛው ታሪክ የሚለው እሱ ያው ከውስጥ የምንወስነው ነው የትኛው ነው የሚለው ያው ከታሪካቸው የተወሰነ የሰው ልብ ውስጥ ይቀራል ብለን የምናስባቸውን ነገሮች ነው ወደ ፊልምነት የምንቀይረው ያው ሙሉ መዳሰስ ስለማይቻል ማለት ነው የሰሩት ነገር ብዙ ነው ያው ገድላቸውም ሙሉ የሰሩትን ይዳስሳል ተብሎ አይታመንም ማለት የሰሩት ነገር ብዙ ስለሆነ ማለት ነው እና ፊልሙም በዶክመንተሪ ሳይሆን በፊልም መልክ ነው የሚሆነ የትኛው ነው የሚለው ደግሞ የሰው ልብ ውስጥ ይቀራል ብለን የምናስባቸውን ቢወጡ ቢታዩ የሰውን ልብ ይነካሉ ብለ የምናስባቸው ናቸው የሚሆኑት ማለት ነው እኛም እንድንጓጓ ከአሁኑ እንዲነኩ ብላችሁ ከነገራችሁን በኋላ ስናይ ደግሞ ስርፕራይዝ አንሆንም እና የትኛው ታሪክ የሚለውን በኋላ ብለን የምናየው ይሆናል ምናልባት በቤተክርስቲያናችን ታሪክ ቅዱስ ያሬድን በዜማ ልናነሳ እንችላለን አባ ህርያቆስን እንግዲህ በውዳሴ እናነሳለን እና አባ ጊዮርጊ ዘጋ ስጫ እመቤታችንን ካመሰገኑ ሊቆች ውስጥ በተለይ መጽሐፍ አርጋኖና አለ መጽሐፍ ሚስጥር አለ ብዙ መጽሐፍት አሉ በክርስቲያናችን እንደ አባ ዘጋ ዘጋስጫ መጻፍ የጻፈ የለም ለዛውም ያለም ብርሃን የሚል ስያሜን ሲያዩን ተሰጣችኋልና ይሄንን ስታስቡ ምናልባት ይሄንን ስታስቡ አባ ዘጋ ዘጋስጫ ገዳም አለ እንግዲህ በጣም ትልቅ እና ከገዳሙ ጋር አብራችሁ የምትሰሩት ነገር አለ ሱናን ሳስቲ አሽ ይሄን ሀሳብ ይዘን ቅድም እንዳንሰት መጀመሪያ ገዳሙ ጋር ነበረ ሄድ ነው ከሀሳቡ መነሻ ጀምሮ ከገዳሙ ጋር ያለውን ግንኙነት እናደርጋለን እንግዲህ የአባ ጋስጫ ገዳም ደብረ ባህሪ የሚገኝበት ቦታ አካባቢው በረሃማ ነው ማለት ነው አካባቢው በረሃ ነው የአማኒ የሚበዛበት ቦታ ነው እና እዛ ቦታ ላይ አባ ጊዮርጊስ ትልቅ ስራ ሰርተል ጉባኤ ዘርግተ አስተምረዋል ገዳሙን የመሰረቱት እሳቸው ናቸው እሳቸው የሰሯቸው አብያተክርስቲያናት ወይም ህንፃ ቤተክርስቲያን አለ አለፍ ብሎ ደግሞ ወደ ወለቃ ደግሞ እሳቸው የሰሩት እንደዚሁ ድል እያለ ግን ቦታው ላይ አሁን ጉባኤ በጉባኤ ደረጃ ትልቅ ትምህርት ቤት የለም እየተማሩ ያሉት እንኳን ተማሪዎች እንደሌላው ቦታ ብዙ ጊዜ ዙሪያው ላይ አማኝ ሲኖር አብነት ተማሪ እንደሚያደርገው ዞሮ ሄደው ከህዝብ ተቀብለው ስለ ማርያም ብለው ተቀብለው ይመጣሉ እዚህ ግን ያይንን እንኳን ማድረግ የሚችሉበት አይነት ሁኔታ የለም አስ አይሞሉም እዛ አካባቢ ያሉ ኦርቶዶክሶች እና ከዚ አንጻር በብዙ መንገድ ችግር ላይ ያለ ገዳም ነው ድሮ የነበረው ሰፊ እርሻ ቦታም አሁን ላይ እየተወሰደ የተወሰደ ያልቆ በጣም ጥቂት ነው ያለው እና በብዙ ውሃም የለም ውሃ ራሱ አሁን ትንሽ እንደው የሚሻላል እንጂ የሚጠጡት ለመጠጣት እንኳን የሚከብድ ነው በጣም እና እነዚህ እነዚህ ሌሎች ችግሮች ገዳሙ ላይ እና ይህንን ሀሳብ ይዘን ገዳሙ ጋር ስንሄድ በጣም በጥሩ መንገድ ነው የተቀበሉን አበምኔቱ አሁን ያሉትም አበምኔት አባ ጠምቃ ከዛም በፊት የነበሩት አበምኔት ለሀሳቡ በጣም ጥሩ አመለካከት ነበር የነበራቸው ትልቁ ችግር አባ ጊዮርጊስ በሰሩት ልክ አልተነገረላቸውም አልታወቁም ና ይህንን ችግር ለመምላት ፊልሙ ምን ያህል ኢምፓክት እንደሚኖረው በደንብ ተረድተዋል በሚያስፈልገው ነገር በሙሉ ከእኛም ፊትላ ላቀድመው በራሳቸውን መንገድ በማነጋገር በብዙ አይነት መንገድ እያገዙን ያለው እና እንደ ከገዳሙ ጋር ተገቢውን ውል ካሰርም በኋላ የደቡብ ወሎ አገረ ስብከት ሊቀጳጳስ አቡነ አትናቴዎስ ጋር ከዚያም በኋላ ረዳት ሊቀጳጳስ ሆኖ አቡነ ኤርሚያስ ከሄዱም በኋላ ደግሞ ከአቡነ ኤርሚያስ ጋር ያለውን ጉዳይ በደንብ ተነጋግረን ገዳሙም ሲቀጥል ደግሞ አገረ ስብከቱም በደንብ ጉዳዩን አውቆት ተገቢውን ድጋፍ እያደረገልን ነው እየሰራ በጣም ደስ ይላል ብዙ ጊዜ በቤተክሳናችን ቅድም ብላችሁታል እና ፊልም ሲባል የሆነ የሚሰጠው እንትን አለ ትንሽ ያነሰ አመላከት አለ ዞሽ ጋር ለምሳሌ መጽሐፍና ፊልም የሚሰጣቸው ጥንኩል እኩል አይደለም ሁለቱም ታሪክን ነው የሚያስተላልፉት እና ውጮቹ አሁን ግብጾቹ ታሪካቸውን ያወቅ ነው እንግዲህ በጣም እነ ሙሴ ጸሊምን እነ ክርስቶስን ብዙዎችን የቅዱሳን ያወቅ ነው በፊልሞቻቸው ነው እና መሰራቱ በጣም ትልቅ ጥቅም አለው ብዬ ያስባለሁ ታሪክ ከማስተላለፍ አንጻር የቤተክርስቲያኒቱንም መልካም ገጽታ ከመገባት አንጻር አንዳንድ ነገር ሰማ ግን አንዳንድ ያው ሰዎች ምናልባት ገዳሙ ይህንን ከሚያስብ ምናልባት ወይ የቸገራችሁ ነገር አለ ወይ እኛ እንሸፈንላችሁ ከፊልሙ ይልቅ የሚል ሀሳብም ያነሱላቸዋለ ገዳሙ እና ምናልባት ሰዎች ያልተረዱት ነገር አለ ብላችሁ ታስባላችሁ አዎ እናስባለን ምክንያቱም እኛ ሁን ይህንን ስራ ስንሰራ ሌግሪ ነው ብለን በጣም አስፈላጊ ነው ብለን ነው የምናስበው ቤተክርስቲያንም ስነ ጥበብን አስፈላጊ ስለሆነ ነው ቤተ መቅደሱ ስላት የምናገኘው ዜማም ሊትሬቸር ዛ የስነ ጥበብ አካል ስለሆነ ማለት አስፈላጊ እንደሆነ ስለሚታወቅ ነው እነዚህ የስነ ጥበብ ክፍሎች ቤተክርስቲያን ውስጥ አገልግሎት እየሰጡ ያሉት እና አሁን አዲስ ስለሆነ መቶ ምናምን አይበልጥም ፊልም ሲጀመር ከዛ አንፃር አዲስ ከመሆን አንጻር ነው እንጂ አስፈላጊነቱ ሌሎች ቤተክርስቲያኖችም ለወንጌል አገልግሎት ሲጠቀሙበት በብዛት ይታያል እኛ ሀገር ትንሽ አጠቃላይ ኢንዱስትሪውም ከማደጉ አንጻር ተያይዞ ይመስለኛል ትንሽ ወደ ኋላ የመቅረት ነገር አለ ግን ቤተክርስቲያን አስፈላጊ እንደሆነም ስለምታምንበት ነው ሌሎች ቤተክርስቲያናት አግሬሲቭሊ እየተጠቀሙበት የነበረው አሁን የግብፅን ማየት ይቻላል የልጅነት ሚሞሪያችን እንዳለ እነሱ የሰራቸው ፊልሞች ናቸውእና ይህንን እንትን ልንል አንችልም ልንክድ አንችልም እና አስፈላጊነቱ ምንም ጥያቄ የሌለው ነው ለዛ ነው ገዳሙም የግብፅ ፊልሞችን እያየን አደለ ያደገ ነው ያሉት ራሳቸው አባት ጠምቀ ይህንን ልንክደውም ደው እውነት ስለሆነ በኛም ደግሞ መሰራት ስላለበት ይሄ ነገር አስፈላጊ ነው ብለው ነው አስፈላጊውን ነገር ሲያደርጉልን የነበረው እና ቤተክርስቲያን ስነ ጥበብን የመጠቀም ልምድ አላት ከጥንትም ጀምሮ ማለት ነው ትራዲሽናሊም ሲታይ ስነ ጥበብ አላማው ነው በሚታየው ነገር የማይታየውን ነገር ማሳየት ነው በሚችለው አቅም ማለት ነው ስዕላትንም ስናይ ዜማንም ስናይ ቅዱስ ያሬዲያ ያመጣልን። ሌላው ነሞዛርት ሞዛርት ምናምን ተብሎ የሚመደቡት የስነ የዜማ ክፍሎች እንዳሉ ሆነው ቅዱስ ያሬድ ደግሞ ሰማያዊ ከምንለው በመገለጥ የመጣ ጥበብን አምጥቶልናል እና እሱን ደግሞ ኢግኖር አላደረገችን ቤተክርስቲያን እሱን አስገብታ ለአገልግሎት ትጠቀምበታለች እና አለው ከፍ ልቦናን ከፍ የሚያደረግ የጥበብ ሳይድ አለው እና እሱ ኢግኖር የሚደረግ አደለም የሚካድ አይደለም። አስፈላጊ እንደሆነ ስለምናምን ነው ይህንን ነገር የምንሰራው ማለት ነው ሰዎች ጋር ግን በዚህ ልክ ያን ያል መረዳቱ የለም እስካሁን ባለው በተለያየ መንገድ ይህንን ማስተዋል ይችለናል አንዱ ችግር ብዙ ጊዜ ገዳማትን ለመርዳታ ቤተክርስቲያናትን ለመርዳት ስናስብ ወቅታዊ እኛ የምንረዳቸው እርዳታ ለወቅታዊ የሆነ ነገር ነው ዘላቂ የሆነ ገዳሙን የሚለውጥ ነገር ገዳሙን የሚያሻሽል ነገር እየሆነ አይደለም ቤተክርስቲያን ከጥንት ጀምሮ ያላትን ታሪክ ስንመለከት የነበሩ ነገስታት መሬት ነው የሚሰጧት በዛው መሬት ራሷ እንደትችል የተለያዩ እርዳቶች የሚደረጉት አብያተ ክርስቲያናት ወይም ገዳማት ከህዝብ እንዲለምኑ የሚያደርጋቸው አልነበረም አሁን ላይ ግን ያሉ እርዳቶች ብዙዎቹ መልሰው ወደ እንዲመጡ የሚያደርጉ እርዳቶች ይሆናሉ እና ፊልም በሌላኛው አንጻር ደግሞ ስንመለከት ለህዝቡ ገዳሙ በደንብ ከታወቀ አብዛኞቹ አሁን ላይ ያሉ ጥሩ የተደራጁ ገዳማትን ስንመለከት በደንብ ህዝብ ያቃቸዋል በደንብ ህዝብ ይሄዳል ህዝብ በተመላላሽ በተደጋጋሚ መሄድ የሚችል ከሆነ የገዳማቱ ችግር በዘላቂነት መፈታት ይችላል ከዛም ባለፈ ደግሞ ትላልቅ ፕሮጀክቶችን ነድፈውም መስራት ይችላሉ ግን ገዳም ካልታወቀ ለምሳሌ ጊዮርጊስ ገዳም የተወሰነ እህል ይዘን ብንሄድ የተወሰነ አንድ ነገር ብናደርግ ገዳሙን ለተወሰነ ጊዜ ነው ችግሩ ልንቀርፍለት ጊዜ ችግር ነው የምንቀርፈው ግን በዚህ አይነት መንገድ ስንሰራ ለዘላቂ ችግር መፈታት ይችላል እና በዚህ አይነት መንገድ ፕሮጀክቱን የመረዳት ነገር የለም ከዛም ባለፈ ደግሞ ብዙ ሰው ከትውልዱ ጋር ተራርቋል ፊልም ጋ ያለውን ጋፕ እንደዛ ነው የሚመለከተው እና ል ለትውልዱ የሚፈልገውን ነገር እንደ ማቅረብ ግን ቤተክርስቲያን የሚጠቅም እንዳልሆነ ተደርጎ ነው የሚታሰበው እና እንደዛ መሆን የለበትም ለትውልዱ እጅግ አስፈላጊ ነገር እንደሆነ መረዳት አለበት አባቶችም ያንን ተረድተው ነው እያደረጉ ያሉት እና ሰው ጋ ግን ብዙ የመረዳት ችግር አለ በጣም ጥሩ ምናልባት ቅድም ተብሏል እና ቤተክርስቲያን የጥበብ ቤት ነች ምንም ጥያቄ የለውም ምናልባት ወይ ትምህርት ላይ አጋጥማችሁ ከሆነ ስንማር የአለም ቲያትር የጀመረው ግሪክ ነው በግሪክ አማልክት ፊት ለፊት ቴስፊስ የሚባል ካራክተር አለ ፊት ለፊት ቆሞ ይዘምራል ምናምን እያለ ቲያትር ተጀመረ ይባላል ኢትዮጵያ ውስጥ መጣ ደግሞ የፋቡላ የአውሬዎች ኮሜዲያ መሳለቂያ ያኔን ይባላል ግን ስራ ተቀዳሴው የምታየ ማህሌቱ የምታየ ሁሉም የቤተክርስቲያን አገልግሎቶች ማለት እንደ አርት ካየናቸው ጥበብ ናቸው ይሄንን ጥበብ መልሰ ለህዝብ ማቅረብ ማለት እንደው ቆይተናል ብለን ብዬ አስባለሁ በእኔ በኩል እና አንዳንድ የታሪክ መዛባትም እናያለን ሰሞ እንደም አንድ ቪዲዮ ያየው ነበር ከደቂቅ ስፋኖስ ጋር በተያያዘ በሌላ አንገል ምናልባት ቤተክርስቲያን ከምታስተምሩ ውጭ በራሳቸው ፍላጎት እየሰሩ ያሉ አካላትን እያየው ነበር እና ምናልባት እንደዚህ አይነት ታሪክ ምናልባት ነገ አባ ጊዮርጊ ዘጋሲጫን ታሪክ በምን አይነት መንገድ ሌሎች ሰዎች እንደሚሰሩት አናቃቸውም በገዳሙ ትብብር ቤተክርስቲያን ክትትል እንደዚህ መሰራቱ በጣም ትልቅ ትልቅ ለውጥ ነው ያስባለው መደገፍ የሚያለበት ሁኔታ ነው መቼም እንደዚህ ነገር ሲሰራ አልጋ ባልጋ አይሆንም ብዙን ቅፋቶች ይኖራሉ አይደል የሚታለፉ ነገሮች እንደው በስራችሁ ብዙ ሄዳችኋል አምስት አመት ከዛ በላይ አንዳንድ እክሎች አሉ ማክዳውን አይችልም ከዛ ጨምሩበት ሌሎችም ከእኔ ልቅ እንግዲህ ብዙ ሲታገል የነበረው እንግዲህ ዳዊት ጋር ስለሆነ እሺ ፈተናዎች እሱ ጋ ብዙ ይመስለኛልአንዳንዱ አንዳንዱ እስካሁን እንዳነሳ ነው ከኢኮኖሚ ጋር ያለ ፈተና አለ ትልቁ ችግር ሆነብን የነበረው ነገር እሱ ነው በምናስበው በምንፈለገው ልክ ማለት ቤተክርስቲያን የመጥናት ከፍ ያለ ነገር ነው ከድሮም ከመስዋት ዘመን ጀምሮ የተሻለውን መስዋት ነው እንድናቀርብ የሚፈለገው ለእግዚአብሔር እና ፊልምም ስንሰራ ደግሞ መሆን ያለበት በዛ ልክ ነው ከፍ ያለ ነገር መሰራት አለበት የሚል ሀሳብ ይዘን ስንመጣው ተያይዞ የሚመጣው ፊልም ውድ ነገር ነው የሚጠቀመው ቴክኖሎጂ ነው አብዛኛው የምንጠቀማቸው እቃዎች ከውጭ የሚመጡ እቃዎች ናቸው በብዙ ሰው ሀይል የሚሰራ ስራ ነው እና ከነዚህ ከነዚህ ነገሮች አንጻር የሚያስፈልገው ገንዘብ ከፍተኛ ሆናል ና አንድ ፈተናው ሆኖብን የነበረው ነገር እሱ ሌላኛው ቅድም ያነሳ ነው ሰው ጋር የመረዳት ችግር አለ ከዛ ተረድቶ ደግሞ ሊሰራ የሚመጣው ፊልም ሰሪ ጋር ደግሞ በሚፈለገው ልክ ያህል ደግሞ ቤተክርስቲያን ጋር የተቀመጠ ዶክመንት የለም በፊልም ዙሪያ ላይ የተሰሩ ጥናቶች የሉም በህግ ደረጃ የለም አብያት ሌሎች አብያተ ክርስቲያናት ላይ የሚዲያ ህግ አለ እንዲተያያዥ ነገሮች አሉ እነዛን መነሻ አድርጎ ይዞ መነሳት ይቻላል እኛ ጋር ግን ስንመጣ የአይነት ነገሮች የሉም በሚዲያ በኩል የተቀመጠ ሪፈር የምናረጋቸው ዶክመንቶች የሉም እና በምን አይነት መንገድ መስራት እንዳለብን ራሳችን ዲስከቨር አድርገን ልናገኝ የምንችለው ያ አንዱ ፈተና ነው የነበረው ሌላኛው ከታሪክ ጥናት ጋር በተያያዘ የጥናት ቡድን አቋቁመን እየተንቀሳቀስን ነው ግን ዘመኑ ብዙ ጊዜ ታሪክ መጽሀፍት ላይ ስንመለከት ከኋላ የነበረውን የነ ቅዱስ ላሊበላን ዘመን በደንብ ያነሳውና ከዛ ወደና ጼዴት ጋር ሲያልፍ ትንሽ ነካ ነካ ተደርገው የሚታለፍ ዘመን ነው ምናልባት ለግራኝ ቅርብ ስለሆነ መረጃዎች ጠፍተው ሊሆን ይችላል ግን ከነዛ ከነዛ አንጻርም ከሌሎች ምክንያቶችም ሰፊ የሆነ የታሪክ መረጃዎች አናገኝም ና ጥቂት ነገሮች ናቸው ከተለያየ ቦታ ጥቂት መስመር ተገጣጥሞ የሚመጡ ነገሮች ናቸው ያሉት አንዱ ፈተና ሆኖ የነበረው እሱም በጣም ጥሩ ምናልባት ወደ ማክዳ ምጣና ቀታንችን ይመለከት ጥያቄ ከዚህ ፊት እንግዲህ በተለያየ ኪነጠ ስራዎች ላይ ሰርትሻል በፊልም በትያትር በማስታወቂያ በብዙ ነገሮች እና አሁን ይሄንን ስትመጪ እርግጠኛ ነኝ ከነዛ በጣም ትልቅ ፈተና ያለበት ስራ ነው ብዬ አስባለሁ አንደኛ ምናልባት ባሰሹ ሰዓትም አለመጨረስ ይኖራል በተለያየ ምክንያቶች ማለት ነው እና መቼም ስልቹ ያደርግሽም ይሄ የምትናፍቂው የምትሰሪው ስራ እስከሆነ ድረስ ማለት ነው እንዲረዱ እንዲረዱልሽ እንፈልገው ምናልባት ይሄንን የሚያዩ ቲ ሚዲያ ቤተሰቦች ያው ስን መጣም በኋላ ምን ጠቅሰው አላማ አለበት ፕሮግራም የተዘጋጀበትም እና ይሄን ነገር እንዲረዱ የምትፈልጊበት መንገድ አለ ምናልባት ስትራግሎቹን የሚታለፉት የእነሱን ትብብር ስለሚያስፈልግ ማለት ነው ልክ ነው ብዙ ጊዜ ሰው ይሄ መንፈሳዊ እንትናችን ላይ የደከሙ ነገሮች ይመጣሉ ምክንያቱም አሁን እንዳልከው አለሙም ጊዜውም የምትፈልገው ውበቱንም ምንንም የምትፈልግበት መንገድ እናቀዋለን እና መንፈሳዊውን ህይወት አሁን እኔ ዚጋ አባ ጊዮርጊ ስለሳቸው ስለ እሳቸው ለማውራት እዚህ ስመጣ መሆን ያለብኝ የፊት ገጽታ ካሜራ ፊት ሌላ ጊዜ ውበትን የምጠብቅበት አንጻር አለ እና የሆነ ዝቅታን ይፈልጋል ግን እንዳልኩ ነው አለም ላይ ያሉ መልካም ነገሮች የምንላቸው ሁሉ ጊዜው ጊዜያዊ ደስታ ነው እንጂ ከዚህ ስትወጣ እስከመጨረሻው ውስጥ ይርፍ ብሎ ነው የሚወጣው እና የሆኑ ነገሮችን ማለፍ መቻል አለብን መንፈሳዊ ህይወት ይፈትናል እንትን ይመስል ይችላል ብዙ ነገር የሚያሳጣህ ይመስልሃል ግን አይደለም አንድ ያን ነገር አልፈን ስንሄድ ራሱን የቻለ ብለሲንግ ረፍት ሰላም አለው ከየትኛውም ስራ በላይ ደስ ብሎኝ እዚህ ያን ራሱ ሪፕሬዘንት ገልጾ መቀመጥ ራሱ ለእኔ ትልቅ ሰክሰስ ነው ብዬ ነው ማምነው አንዴ የሆነ መስመር ከተራመዱ ሁሉም የሚያጣጥሙት ህይወት ይሆናል በጣም ጥሩ ደስ ይላል ያው በረከቱን በቤታችን እናየዋለን መሳ ስራ ላይ ያው ብዙ በራሱ የሆነ ብዙ ፈተናዎች አሉት ፈተናው ግን ያው ለጥሩ ነገር የሚያበቃ ስለሆነ ደስ እያለ እንፈትንበታለን ከታሪክ አንጻር ቅድም ነክታችታል ባለፈው መግለጫ ላይ እነ ብጽ አቡነ የማብራት ህብረት ሊቀ ጳጳስ ሌሎችም ሊቃነ ጳጳሳት አባቶች ተገኝተው መግለጫ ተሰጥቶ ነበረ እና ከቤተክርስቲያኒት ውስጥ ከታሪክ አኳያ እያገዛችው ያለው አካል አለ ወይ ቤተክርስቲያኒት ውስጥ በምን አይነት መንገድ ነው እናንተን እያገዘች ያለችው ከገዳሙ ውጪ ማለት ነው ለምን እስከ ጠቅላይ ቤተክነት እስከዚህ እስከ አምስት ኪሎ ድረስ ክትትል እያደርጉበት እየደገፏችሁ ስለሆነ ማለት ነው ድጋፍ ከሁሉም ሳይድ አለ ነገር እየሆን ስለተቀበሉት ከቤተክርስቲያን አባቶች ጀምሮ ከሊቃነ ጳጳሳት ጀምሮ ስለተቀበሉት ሱፐርቫይዘር አሁን ቅድስ ስላሴ መንፈሳዊ ዩኒቨርሲቲ ሰው መድቦልናል ስክሪፕቱን የሚያይልን በቅርቡ ደግሞ የሚከታተሉን እነ መምር ዳንኤል ሳይፈ ሚካኤል ቀስ መዝገቡም አሉ ስክሪፕቱን በቅርበት እያዩልን ነው ወዲያ ወዲያው ነው የምንልክላቸው ቶሎ ሪስፖንድ ያደርጋሉ። ጥሩ ምላሽ አላቸው ከገዳሙም እዛ ደግሞ የሚነገሩ ደግሞ ያልተጻፉ ታሪኮች አሉ ከዛ የምንወስዳቸዋለን ከዛ ደግሞ ድራማተርጂ ተብሎ ደግሞ አንድ የተቋቋመ ቲም አለ። ሪሰርች የሚሰራ ማለት ነው በዛም ደግሞ ሪሰርቾች ይሰራሉ ከሁሉም አንጻር ከታሪክ አንጻር ከስነ ህንፃ አንጻር ከአልባሳት አንጻር ሁሉም የራሱ ሪሰርች እየሰራ ይገኛል ማለት ነው ቲሙ ጀነራ እና እገዛ ከቤተክርስቲያን በደንብ አለ ነገር እየሆን ሁሉም ስለተቀበለው ማለት ነው በጣም ጥሩ ምናልባት ወደ ዋናው እንትናችን ንምጣና ይሄ ሲሰራ ትልቁ ነገር የኢኮኖሚ ጉዳይ ነው እና ባለፈው ልታም በመግለጫው ላይ ቅድመ ቅድመ ትኬት ሽያጮች እየተካሄዱ ነው ምንድ ነው ስለ ሱ ስ እዚህ አልተለመደም ነገር እና ስ ምንድነ አላማው በውስጡ ምንድ ያዘው የሚለውን እናንሳ እሱ ጋር ከመግባታችን በፊት ምናልባት አሁን ከተነሳው ጥያቄ ጋር ከቤተ ክርስቲያን ጋር የምንሰራበት መንገድ ላይ አንዱ ያደረግነው ነገር ወደ ይህንን ሀሳብ ይዘን ጠቅላይ ቤተክነት ጋር ቅድመ ያገኘ ነው የገጠራ ቤተክርስቲያናት ገዳማት አብነት ትምህርት ቤቶች እርዳታ ማስተባበሪያ ና ማደራጃ መምሪያ ጋር ነው መላካይል አባላይኩን ጋር እሳቸውም ጋር ይህንን ሀሳብ ይዘን ስንሄድ እሳቸውም እንደ ሌሎቹ አባቶች እንዳገኘ ናቸው እሳቸውን ፈቃደኛ ናቸው በሚያስፈልገው ጉዳይ በደንብ እያገዙ ነው በመግለጫውም ላይ እንደዚሁ አብረውን ነበር መግለጫ የሰጡትና። ከእሳቸው ጋር ሆኖ በይበልጥ እንደ መምሪያ ጠቅላይ ቤተክነት ላይ እንዳለ እንደ መምሪያ የሚመለከተው መምሪያ እሱን ስለሆነ የገጠር ቤተ የሁሉንም ድጋፍ ማስተባበረ መምሪያ ስለሆነ የፊልም አንዱ አለመወሱ ስለሆነ ከእነሱ ጋር እየሰራ ነው ስለዚህ ያንን ሀሳብ ይዘን ከመጣም በኋላ እስካሁን ባለው በብዙ አይነት መንገድ ይህንን ስራ ለማሳካት የተለያዩ ሰዎች ጋር ደናል ብዙ ነገሮችም ሞከረናል እና የተሳኩም አሉ እያገዙን አሉ ያልተሳኩማሉ ባንክ ደረጃ ባንኮች ጋር ሄደናል የተለያዩ ተቋማት ጋር አቅም አላቸው ብለን የምናስብ ኦርቶዶክሳያን ጋር ሄደናል ግን አብዛኞቹ ጋር ጥሩ መልስ አላገኘንም ግን ነገሩ መሰራት አለበት የሁላችንም ፍላጎት የሁላችንም ቁጭት ነው ስለዚህ ሁላችንም ይህ ስራ እንዲሰራ እየፈለግን ሁላችንም የግብፅም የሌሎች ፊልሞችንም እንደዚ እያየን እየተቆጫን እንደዚሁ ደግሞ አሁን ካለንበት ከዘመኑ ፈተና አንጻር ቤተክርስቲያናችን አንድ ነገር ማድረግ አለባት እያልን ነው ሁላችንም ግን እኛ ደግሞ እዚህ ጋር ፊልም ለመስራት በራሳችን መንገድ የተንቀሳቀስ ነው እና እነዚህ ነገሮች አንድ ላይ አገጣጥመን ሁሉም ሰው መንፈሳዊ ፊልም እንዲሰራ የሚፈልግ ከሆነ የማይሰራበት ምክንያት ደግሞ እስካሁን እንዳይሰራ እያደረገ ያለው አንዱ ትልቁ ምክንያት ችግር ስለሆነ ሰው በኋላ ፊልሙን ለመየት የሚከፍለውን ክፍያ አሁን ላይ ከፍሎ የተለያዩ ጥቅመ ጥቅሞችን አግኝቶ ሰው ራሱ የሚየውን ፊልም ራሱ ለምን አይሰራውም ወደሚል ሀሳብ ያመጣ ነው እና ያደረግ ነው የተለያዩ ቅድመ ትኬቶች እንዲኖሩ ነው እነዛ ቅድመ ትኬቶች የ10 ብር የ5 ብር ና የ ብር ነው ልዩ ጥቅሞች አሏቸው ከፊልሙን ከማየት በተጨማሪ ሌሎች ጥቅሞችም እንዲኖራቸው ለምሳሌ የአባ ጊዮርጊስ ገድል በብራና ተጽፎ አሁን ላይ አቡነ ፊልጶስ ደቡብ ላ ላይ መሰረቱት አንድነት ገዳም አለ ጊዮርጊስ ማለት ነው እዛና ዋናው ደግሞ ደቡብ አገር ስብከት ያለው አባጌሮስ የመሰረቱት ገዳም ላይ የሚቀመጥ የብራና ገድል ተጽፎ እዛ ላይ ስማቸው እንዲካተት ሌሎች ሌሎች የፊልሙ መረቃት ላይ መገኘት በኋላ ላይ ደግሞ ፊልሙ በሚታይበት ጊዜ እንዲገኙእና ና እነዚህን ጥቅሞች በአንድ ላይ የሚያገኝ ሰው ከፍሎ ቅድሚያ ግን አሁን ላይ እነዛን ያንን ገንዘብ እኛ አንድ ላይ ያሰባስበን በተቻለ መጠን በአጭር ጊዜ ፊልሙን ለህዝቡ ማድረስ የምንችልበትን አማራጭ በጣም ጥሩ ባለስንት ነበር የተዘጋጀ ባለ አለ ባለ አምስት እና ባለ አምስት መቶ እንግዲህ ደቡብ ቆሞ ንጹ ቡነ ፊሊጶስ የቅድስ ስላሴ ዩኒቨርስቲ በላይ ጠባቂ ና የደቡብ ወሎ አገር ስከ ሊቃ ጳስ እሳቸው በሚመሩት ሀገር ስፍከት ከዚህ በፊት ምኛም አንድ ፕሮግራም ስርተን ነበር እዛ ቦታው ድረስ በሚሄድ በጣም እጅግ የሚያስደንቅ ቦታ ነው እንግዲህ አባ ጊዮርጊ ዘጋ ሰጫ ገዳም እዛ ቦታ ላይ ተገድሟል በጣም በጣም ደስ የሚል ነው ታሪኩን ይህን ያህል በኢትዮጵያ ክልል ላይ እያሰፋ የምናወራው ስለ አባ ጊዮርጊስ ዘጋስጫ ነው ዛሬ ደግሞ እያወራን ያለ ነው ስለዚህ ታላቅ ሊቅ ስለሚሰራው ፊልም ነው እና ለዚህ ቅድመ ምረቃ ደግሞ ቅድመ ቲኬት ፊልሙ ሲመረቅ ያኔ የምትገቡበት የተለያየ ጥቅም የምታገኙበት ቲኬት ቀድሞ አሁን እየተሸጠ ነው ቲኬት ፊልሙ እንዲያልቅ አስተዋጽኦ ከፍተኛ ስለሆነ ማለት ነው ባላስሽ ብር አለ ባለ አስር ሺ ላይ ዋና አንዱ የሆነው የፊልሙ ምርቃት እንግዲህ ፊልሙን ምርቃት ስናስብ ብጽዋን አባቶች እንዲገኙበት ካሁን ጀምሮ ማስታወቂዎችም ላይ የተመለከት እንዳለ ነው በሊቃና ጳጳሳት ቡራኪ ነው እየተሰራ ያለው እና የፊልሙ ምርቃትም ላይ በዛ አይነት መንገድ እጽዋ ሊቃና ጳጳሳት ሌሎች መንገዶች በሚገኙበት በተለየ መንገድ አባ ጊዮርጊስን የምንዘክርበት የፊልም ምርቃት ነው የሚኖረው እና ስለዚህ እዛ ላይ መገኘት አንዱ የ ብሩ ጥቅም ነው ሌላኛው ደግሞ ቅድም ያነሱትኝ አባ ጊዮርጊስ የብራና ገድል ላይ ስም ማካተት ነው እንግዲህ ፊልም ስንል አንዱ ምስላይ ገድል ነውና ምስላይ ገድል መነሻውን ደግሞ አድርገን አሁን እየሰራን ያለ ነው ዋናውን አባ ጊዮርጊስ የአባ ገድል ነው ስለዚህ ያ ለትውልድ እንዲቀመጥ ከፊልሙ ጋር ተያይዞ የተሰራ የተጻፈ ገድል መሆኑ ተጠቅሶ እዛ ላይ ያ ለታሪክ እንዲቀመጥ እዛ ላይ ይህን ስራ በማድረግ ትብብራቸውን መተባበራቸውን የሚገልጽ አባቶች ክርስትና ስማቸውን እያነሱ በጸሎት እንዲያስባቸው እንዳልነው ሁለቱ ገዳማት ላይ የሚቀመጥ ብራና ገድል ላይ ነው ስም የሚገባው ሌላኛው ከዚህ ጋር አያይዘን ያሰብ እንግዲህ እስካሁን በሄርንበት የታሪኩ ጥናት ሌሎችም ስራዎች ላይ ብዙ መረጃዎችን እናገኛለን ከዛም አልፎ ግን ስና አባ ጊርጊስ ላይ የተጻፉ ብዙ መጽሀፍት የሉም ስለተለያዩ አባቶች ስለተለያዩ ሊቃውንት ብዙ መጽሀፍትን እናገኛለን ግን አባ ጊርጊስ ላይ የተጻፉ መጽሀፍትን ብዙ አናገኝም ከአባ ጊርጊስ መጽሀፍት በዘለለ ታሪካቸውን የሚጠቅሰው ገድላቸው አለ ከዚ ውጭ ግን አባ ጊርጊስ ማናቸው ምን አይነት ስራዎች ሰርተዋል ስራዎቻቸውስ ምን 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 ይዘት አላቸው የሚለውን የሚያሳዩ መጽሀፍት የሉም እና ያንንም ችግር አንድ ላይ ማንሳት ብንችል መፍታት ብንችል በሚል ከፊልሙ ጋር አብሮ ተያይዞ የተሰራ ያለው የአባ ጊዮርጊስን አጠቃላይ ብዙ ይዘቶች ያሉት መጽሐፍ አብሮ ይወጣል ከፊልሙ ጋር ለህዝብ ይሰራጫል እና ይሄም መጽሐፍ ልክ እንደ አንድ እንደ ፊልሙ ፓኬጅ ሆኖ እዚ ጋር አስር ብር ሰው ሲከፍል እዛም ላይ አብሮ ለህዝብ የሚሰራጨው ትኬት ላይ ትብብሩን የሚገልጽ በምስጋና ስም ይገባል ማለት ነው ሶስተኛው ጥቅም ይሄ በመጽሐፉ ላይ መካተት ነው ሌላኛው አራተኛው ጥቅም የ1 ሽብር ክፍያ ደግሞ የምስክር ወረቀት ይኖራል የምርቃት ቀን ላይ እነዛ ሰዎች ሲገኙ የሚያገኙት የምስክር ወረቀት ይኖራል የብፅን አባቶች ፊርማ ያለበት ይህንን ትብብራቸውን የሚገልጽ ለሁሉም ተሳታፊዎች ምስክር ወረቀት ይሰጣል ና ይህንን የምስክር ወረቀት ያገኛሉ አጠቃላይ እነዚህ አራት ጥቅሞች አሉት የ1 ሽብሩ ማለት ነው ከዛ ሲቀጥል ያለው የአምስት ሺህ ብር ላይ ደግሞ ቅድም ያነሳ ነው የፊልሙ ምርቃት ላይ መገኘት አንዱ ጥቅም ይሆናል ከዛ ሌላኛው ደግሞ ለህዝብ የሚሰራጨው መጽሐፍ ላይ ስማቸው ይካተታል ሌላኛው የአምስት መቶ ብር ደግሞ እንደ እጣም እንደ ቅድመ ትኬትም ነው የሚሆነው አምስት መቶ ብር ከገዙት ውስጥ የተወሰኑት የአስር ሺህ ብሩ ይደርሳቸዋል ወይም ሰው በአስር ሺህ ብር ከፍሎ የሚገባበት እጣ ይደርሳቸዋል ስለዚህ እሱ ያትርፋሉ ማለት ነው ያተርፋሉ ማለት ነው የተወሰኑት ደግሞ ምስት ሽን ያገኛሉ ማለት ስለዚህ በዚህ አይነት መንገድ እነሱ ይጠቀማሉ ያንን ያላገኙ ግን ደግሞ በፈለጉበት ቀን የፈለጉትን ሰው አንድ ሰው ተጨማሪ ጋብዘው ፊልሙ በሚታይበት ቀን ማየት ይችላሉ ማለት ነው እነዚህን ጥቅሞች ነው ያሉት በሀገር ውስጥ ላሉ ከሀገር ውጭ ለሚኖሩ የፊልሙን ምርቃት መገኘት ለማይችሉ ግን እግዚአብሔር ቢፈቅድ ፊልም ካለቀ በኋላ በራሱ መንገድ በተለያዩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አህጉረ ስብከት ባሉባት ስፍራዎች ላይ የዞረን ኢትዮጵያውያን ባሉበት ቦታ ላይ እናሳያለን እና በዛ ያንን በምናሳይበት ጊዜ እነሱ ያሉበት ስፍራ ላይ በምንገኝበት ጊዜ በልዩ መስተንግዶ የሚስተናገዱ ይሆናል ማለት ነው አጠቃላይ ያሉት ጥቅሞች እነዚህ ናቸው ውጪ ሲሆን ክፍያው በ መቶ ዶላር ና መቶ ዶላር በሚል ያሰብ ነው የ10 ሺህ ና ሺ ብላ ነው ያሰብ ናቸው ማለት ነው እነሱን ጥቅሞች በዛ መንገድ ያገኛሉ አሁን ላይ እያደረግን ያለ ነው በአባ ጊዮርጊስ ፊልም ስም የተከፈቱ የተለያዩ ማህበራዊ ሚዲያ ገጾች አሉን ከዚህ ጋር ማያይዘን የምናሰራጨውናል ስለዚህ እነዛን ማህበራዊ ሚዲያዎች በመከታተል እነዚህም ሌሎች መረጃዎችም ያገኛሉ እነዚህን ገቢዎች ደግሞ ሀገር ስብከቱ ደቦሎ አገረ ስብከትና ገዳሙ ጋር አንድ ላይ ተነጋግረን እንዲሁም ደግሞ መምሪያውን በሚያውቀው መንገድ የተከፈቱ በተለያየ አማራጭ የዶላር አካውንትም የባንክ ሂሳብ ቁጥሮችም አሉ ና በነዛ ላይ ገንዘቡን ገቢ እያደረጉ ደረሰኞችን መላክ ይችላሉ ትኬቶችም ማግኘት ይችላሉ በዚህ መንገድ እዚህ ጋር ምናልባት ግልጽ ለማድረግ ትኬቶቹ እንዳሉ ሆነው ይሄንን አላማ ደግሞ መደገፍ የሚፈልግ ይሄ አላማ ይኔ አላማ የሚል የተቀሱ የባንክ አካውንቶች አሉ እዚህ ስራ የተቀመጡ የባንክ አካውንቶች በእነሱም ይሄንን ፊልም ሆን እንዲሆን ማገዝ ይችላል ማለት ነው ግድ በቲኬቱ ብቻ ሳይሆንም በተለ ከዛ በላይም የተከፈቱ አካውንቶች አሉ በዶላርም እንደገና በአገር ውስጥ ብርም የተከፈቱ አካውንቶች ስላሉ በእነሱ ሳፖርት ማድረግ ይችላል የምጨምሩት ላይ ምናልባት እሺ እንግዲህ አሁን የኢትዮርት ሚዲያ ቤተሰቦች ግልጽ ነው ብዙ ነገር አውርተናል ብዙ ነገር አንስተናል የዛሬ የተሰበሰብንበትን አላማ ስለዚህ በምችሉት መንገድ ሁላ እንድትሳተፉ ጥሪያችን እናስተላልፋለን ማክላ ደግሞ ያንቺ እንግዲህ በተለያዩ ሙያ የሚያውቆሽ አድናቂዎች ይሻሉ ና ምን ታስተላልፊ ያለሽ አሁን የሚፈተኑበት ስለሆነ ማለት ነው ይሄ ትልቅ ዜና ጥሩ ዜና ነው እና ሁላችንም የምንሳተፍበትም ለራሳችን ተሳትፎ ስናደረግ ራሳችን እኔ ለልጆች የምከፍተው ነገር አጥቼ ተቸግር ያልቃለሁ እና ለልጆቻችን ለሀገራችን ለሃይማኖታችን እና የእኛ ነገር ስለሆነ ሁሉም አስተውለው ማድረግ ያለባቸውን ቢያደረጉ ጥሩ እንውላለሁ እሺ ምናልባት የቀራ ሀሳብ አለ የቀራ ሀሳብ እንግዲህ ሁላችንም ስንጓጓለት የነበረው ነገር ነው የመንፈሳዊ ፊልም አባ ጊዮርጊስ ደግሞ በብዙ አይነት መንገድ ልናነሳው የሚችል የእኛን አንደ በታ አንደ በታ አድርጎ ሁላችንም ባርጋኖን ጸሎት የምናነሳቸውን እጅግ ልባችን የሚደርሱ ጸሎቶችን ያደረሰልን ጽፎ ለዚህ ዘመን እንዲደርስ ያደረጋባት ነው በሌሎችም ገና ለእኛ ያልደረሱ ብዙ በርካታ ስራዎች በደንብ ያልተነገረላቸው በርካታ ስራዎችን የሰራ ታላቅ አባት ነው ይህንን አባት በስክሪን የምንመለከትበት ጊዜ ቅርብ እንዲሆን ዋናው ትልቁ ነገር ሁላችንም እጅ ላይ ነው ያለው እና ሁላችንም የሚጠበቅብን ነገር ካደረግን በቅርብ ጊዜ ውስጥ ይህንን ታላቅ አባት በፊልም ማየት እንችላለን ለቀጣይ ላሉ እንደ ቤተ ወደፊት ሊሰሩ ለሚችሉ ስራዎች ትልቅ መሰረት መሆን የሚችል ስራ መነሻ መሆን የሚችል ስራ መስራት ይቻላል ና ሁላችንም ይህንን ነገር ከግብ ማድረስ እንድንችል እንግዲህ ጫፍ ላይ ነን ያለ ነው ጥቂት ጥቂት ነገር ሁላችንን በማድረግ ግብ እንዲመጣ ማድረግ እንችላለን እና የአርጋኑን ሰአታት በሰአታት ሁሉ ጊዜ ቤተክርስቲያን የምትቆመውን ጸሎት ለቤተክርስቲያን በረከተ አባት ነው እንግዲህ በዚህ በአብዩ ጾም ወቅት በየአድባራቱ ላይ የሰአታት እየተቆመ ይገኛል ይገኛል እና አባቶች በዛ መንገድ አባ ጊርጊስን እያሰቡ ነው እና እኛ ደግሞ ከሰአታቱን በረከት በሜድ እንሳተፋለን የሰዓታቱ ደራሲ ደግሞ በዚህ አይነት መንገድ ፊልሙ እንዲሰራ ማድረግ እንችላለን እና በዚህ በአብይ ጾሙ ላይ እንዲሆን ያስብንበት አንዱ ምክንያት እሱ ነው እና ሁላችንም የስራ ተሰርቶ የሰዓታት የአርጋኑ ሌሎችም የመጽሐፈ ሚስጥር በርካታ መጽሀፍት ደራሲ የሆነውን አባት በፊልም እንድናይ የበኩላችን እንድንወጣ ደራለ በጣም ደስ ይላል እንግዲህ ይህን ሀሳብ ካወራን በኋላ አንዳንድ ሰዎች ጋም እንደ ይሄ ነገር እንደዚህ አይነት ነገር አለ ምን ታስባላችሁ ለወደፊት የሚል ሀሳብ አንስቼላቸው ነበር ብዙዎች በጣም ደስተኛ እንደሆኑ ተናግረዋል ምናልባት ወደፊት ነገሮችን አመሻሽተን ከትኬቶቹ ባሻገር ደግሞ ማገዝ መደገፍ የሚችሉ ሰዎች ስለሚኖሩ እሱን ፕሮግራም እናመቻቻለን ብለን እኛም እንደ ሚዲያ ማለት ነው ዛሬ ግን ትላ አንድ እህት ወንድሞች ጋር ደዋውዬ ነበር እና እንዲ እንዲ አይነት ነገር አለ ስላቸው አንድ ቤተሰብ የአስር ሰው ባለ አምስት መቶ ሆን እኔ ሸፍናለሁ ብሏል በኛ በኩል እሱን ይፈጽማሉ አሁን እኛ ደግሞ እንደ ሚዲያ የዚህ አካል ተባባሪ ስለሆነን ጥቅሙ በጣም ስለበዛ ባል አስር ሽ እሱን አንድ እንወስዳለን እኔ በግ ደግሞ አንድ ወስዳለሁ አንወስዳለሁ በአጠቃላይ የሀይ ሺ ብር ትኬት እኛ እንወስዳለን ማለት ነው ዛሬ ስለዚህ ቲያርት ሚዲያ ቤተሰቦችን በተለያየ መንገድ ማገዝ የምችሉበትን ነገር እንግዲህ ተቀምጧል በተቀመጡ ስልኮች የደወላችሁ የግድ ገንዘብ ብቻለን በርቱ ከጎናችሁነን ማለትም በጣም ትልቅ ነገር ነው እሱን ንጋፍ እንዳደረጉ ጥሪያችን እናስተላልፋለን ምናልባት ቀረምትሉት ነገር ካለ ማንሳት እንችላለን ካንቺንም ጣና በመጨረሻ ምትዩ ነገር ካለ አይ ደስተኛ ነኝ በቃ እንኳን ደስ አላችሁ ማለት ያው መነሻችን የቅዱሳንን ዜና እናገድ ዘንድ ፍቅር ግድ ይልናል ነው ስለዚህ ግድ የሚላችሁ ሰዎች ይህንን ጉዞ አብረን እንድንሄደው ነው ማሳስበው በቃ እንግዲህ ቤተክርስቲያናችን የቅዱሳን የነገረ ቅዱሳን ላይ የምታስቀምጠው አንዱ ነገር እንዳጠቃላይ በቤተክርስቲያን አስተምሮ የቤተክርስቲያን ግብ እግዚአብሔር ጋር እንድንዋሃድ እግዚአብሔር እንድንመስል ነው የቤተ ክርስቲያን እያንዳንዱ ምስጢራት የሚፈጸሙት በዚያ ወደ ነው ና ይህን ደግሞ የምናደርግበት በምንሄድበት መንገድ ውስጥ አንዱ የምናደርገው ቅዱሳንን መምሰል ነው ቅዱሳንን እንድንመስል ልናያቸው ይገባል ምን እንደሰሩ ልናውቅ ይገባል ልንረዳ ይገባል ና የፊልም አንድ የሚሞላልን ነገር እሱ ነው ቅዱሳንን በመምሰል ሂደት ውስጥ አሁን ብዙዎቻችን እየመሰልን ያለ ነው እያየን ያለነውን ነገር ነው ና ይህ ፊልም ግን ቅዱሳንን ሲያሳየን አንድ ቅዱሳንን በመምሰል ሂደታችን ላይ ትልቅ አሻራ ያስቀምጥልናል ና ቅዱሳንን የመምሰል እግዜርን የመምሰል ሂደታችን እንድናሳድግ ያደርገናል ና እንዳለው የቅዱሳን ፍቅር ግድ ብሎን እግዚአብሔርን ብሎም ቅዱሳን መምሰል እንድንችል አደራ ጅጋር ጋር ያመሰግናለሁ እንግዲህ ውድ ተመልካቾቻችን ዛሬ ስለ አባ ጊዮርጊ ዘጋስጫን ስተናል እንግዲህ አባ ጊዮርጊ ዘጋስጫን በተለይም ባርጋኖን መጽሐፍ እንግዲህ በሰዓታቱ ቤተክርስቲያናችን የምናቃቸው ቤተክርስቲያናችን ሊቅ ናቸው በኢትዮጵያ ቤተክርስቲያን ታሪክ እንደ አባ ጊዮርጊ ዘጋስጫ መጽሐፍ የጻፈ የለም የሚል ስያሜ ይሰጣቸዋል። ስለዚህ ታላቅ ሊቅ የሚሰራው ፊልም ኖ ነው እንድናይ እግዚአብሔር ፍቃድ ይሆን ስለዚህ ቀጣይ ስንገናኝ ይህ ፊልም አልቆ ከነዚህ እንግዶች ጋር ዳግም የምንገናኝ ይሆናል አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን ከስል ባሉት ስልኮች የባንክ አካውንቶች በምችሉት መጠን እንድትደግፉ እኛም ጥሪያችን እናስተላልፋለን እኔ ምን ያህል በንቲ ከምላው የኢቲ ሚዲያ ስቱዲዮ ባለሞች ጋር ከእናንተ ጋር ቆይታ አርገን ነበር በቀጣይ እስክንገናኝ ድረስ ሰላም